ጾም ከመጀመሪያው ሰው ከአዳም ጀምሮ የቀደምት አባው የነቢያት የክርስቶስና የሐዋርያት ቋሚ ህግ ነው። ውጤቱም ምህረትና ይቅርታ፣ ሰላምና መዳን ነውና ክፉንም ኃጢአትንም ማሸነፊያ አብይ መሳሪያችን ነው ብለው ጾም ከሚያስገኘው መንፈሳዊ ኃይል ጎን ለጎን ሰራዊቱም ብዙ ናቸውና ዓለማችንን ለማሳካትና ፈጣሪን ለመቅረብ በፍጹም ልብና በፍጹም መንፈስ ለፈጣሪ መታዘዝ ይገባናል ብለዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስ ለመላው ክርስቲያን ምእመን ባስተላለፉት አባታዊ ቡራኬና መልእክታቸው ወደ እግዚአብሔር ቀርበን ለመለመንና ለመሰማት ወደ ንስሐም ለመገስገስ ጾምና ጸሎት አስፈላጊዎቻችን ናቸው። ጾም ፈቃደ እግዚአብሔር በፈቃደ ዲያብሎስ ላይ የበላይነትን እንዲጎናጸፍ የሚያደርግ ረቂቅ ኃይል እንደሆነ እንገነዘባለን። ከምግብ መከልከል ብቻ ወደ እግዚአብሔር እንድንቀርብና መልስ እንድናገኝ የሚያስችለን አይደለም። ወደ እግዚአብሔር ስንቀርብ በፍጹም ሐሳባችን፣ በፍጹም ልባችን፣ በፍጹም ነፍሳችን ነውና በአካላችንና በመንፈሳችን ሁሉ ለእግዚአብሔር ሙሉ በሙሉ ለመታዘዝ ዝግጁ በመሆን ልንጾም ይገባል። በመሆኑም በጾም ወቅት ከጥላቻና ከዛቻ ፍትህን ከማጉደልና ሰውን ከመበደል ከቂምና ከበቀል ርቀን እጃችንም እግራችንም አፋችንም ዓይናችንም ጆሮአችንም ውስጣችንም ውጫችንም ሁሉ በመልካም ስነ ምግባርና በመንፈሳዊ ሕይወት አሸብርቀን መጾም ይገባናል። በጾም ወቅት የፈጣሪን ድምጽ ብቻ ነው መስማት ያለብን ያሉት አቡነ ማትያስ የፈጣሪ ድምጽ ደግሞ ፍቅርና ሰላም፣ አንድነትና ስምምነት፣ እርቅና ይቅርታ፣ ምህረትና ቸርነት፣ ርህራሄና ሐዘኔታ፣ ጸሎትና መጽዋት፣ ፍትህና እውነት፣ እኩልነትና ህብረት ነው ብለው ጨለማን ለማብራት የፈለግነውን ለማግኘት ስለራሳችንም ሆነ ስለሀገራችንም ከሚገጥመን ፈተና ሁሉ እንዲታደገን እንማጸን ሲሉ ለህዝበ ክርስቲያኑ ጥሪያቸውን አቀርበዋል። ሀገራችን ኢትዮጵያ በአሁኑ ጊዜ ከገጠማት ስጋትና ጭንቀት ለመገላገል በጾምና በጸሎት ወደ እግዚአብሔር በመቅረብ ከመማጸን የተሻለ አማራጭ ሊኖር አይችልምና ህዝበ ክርስቲያኑ የተቸገሩትን በመርዳት በጾም በጸሎት በሰቂለ ህሊና በተመስጦ ልቡና ጽሙድ እንደ በሬ ቅኑት እንደ ገበሬ ሆኖ ስለ ሀገር ሰላም ስለ ህዝቦች አንድነትና እኩልነት መጠበቅ ወደ እግዚአብሔር በምህላ እንዲያመለክት በእግዚአብሔር ስም መንፈሳዊ ጥሪያችንን እናስተላልፋለን። የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፊልም የአብይ ጾምን ምክንያት በማድረግ ለምእመኑ ባስተላለፉት መልእክት ፈጣሪ ወደ እርሱ ለመመለስ ለሚያቀርብልን ጥሪ በተአቅቦ በጸሎትና በልግስና መልስ የምንሰጥበት ቅዱስ ወቅት ለሆነው ለአብይ ጾም እንኳን በሰላም አደረሰን ብለው በጾሙ የኢየሱስን ህማማት በመካፈል ለብቻ በመቆዘም ሳይሆን የእግዚአብሔር ፍቅርና እንክብካቤ የሚያሻቸው ድሆችን፣ ህሙማንና አረጋውያንን በመጎብኘት ስደተኞችና መጻተኞችን በማጽናናት ስለ ሀገር ሰላምና አንድነት በመማለድ የምናሳልፈው የተባረከ አብይ ጾም ያደርግልን ብለዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስም አባታዊ ቡራኬያቸውን ሰጥተዋል። እግዚአብሔር ወርሃ ጾምን በሰላም አስፈጽሞ ለብርሃነ ትንሣኤው ያድርሰን ያድርሳችሁ። ኢትዮጵያንና ህዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።